Hello ውድ የሃኒቲ ቤተሰቦች ሰላም ናችሁ እንዴት ናችሁ ሳምንቱ እንዴት አለፈ ያው እንግዲህ ዛሬም ያው እንደተለመደው በሌላ ርዕስ ተገኝቻለሁ ያው እዚህ ዩቲዩብ ላይ እንግዲህ በጣም ብዙ ነገሮች ይሰራሉ በጣም አስቀያሚ ነገሮች አስቀያሚ ዜናዎች ሰውን ከሰው ጋር የሚያጋጩ ሰውን ከሰው ጋር የሚያቃርሩ ነገሮች በጣም ይሰራሉ እኛ ግን እዛ ነገር ላይ አናተኩርም ዋና ትምህርት ላይ ነው ያው የዚህ ቻናል ዋና አላማ ያወቅነው ነገር ሼር ማድረግ ነው ስለዚህ እናንተ የሚያውቃችሁት ነገር ሼር አድርጉ ይሄ ዜና ላልሰማ ሰዎችን እነዚህ ነገሮች የሚያውቁ ሰዎችን እንዲያውቁ ሼር አድርጉ ሰብስክራይብ ደግሞ አድርጉ ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ ዛሬ እንግዲህ ይዤላችሁ የመጣሁት ያብዛኞቻችሁ ጥያቄ የሆነውን ያው እዚህ ቻናል ላይ በተለያየ ጊዜ ስለ አካውንቲንግ እና መሰለ የታክስ ህጎችን ያሳየዋችሁ ያስተማርኩበት ያለው ሁኔታ አለ ሆኖም ግን አሁን ላይ ብዙዎቻችሁ እየጠየቃችሁ ያላችሁት ምንድነው ለጀማሪዎች አንድ እንትን ብትከፍትና ብታሳየን የሚለው ነገር ነው ያለው እዚሁ ላይ ያሳያችኋለሁ አካውንቲንግን በቀላል ክላስ አትገቡ ትምህርት ቤት መሄድ ሳያስፈልግ በቀላሉ ቢያንስ ኮንሴፕቱን የማቀውን ነገር የተወሰነ ያህል በቀላል መንገድ እንዴት አድርገን አካውንቲንግን መረዳት እንችላለን የሚለውን ሌሰን ባይ ሌሰን አሳያችኋለሁ ማለት ነው የዛሬ መጀመሪያ ነው መነሻ ከዛ በኋላ ያው በተለያዩ ቪዲዮዎችን እየሰራይዳሉ መከታተል ትችላላችሁ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ዛሬ የተቀላቀላችሁ ሰዎች ካላችሁ ሰብስክራይብ አድርጉ እንደዚሁም ላልሰሙ ሰዎች ይሄን ቻናል ሼር በማድረግ እንዲደርሳቸው በማድረግ ተባበሩኝ እንግዲህ ያው አካውንቲንግ ላይ ብዙዎቻችሁ እንደምትሰሙት ዴቢት እና ክሬዲት የሚባል ነገር ብዙ ጊዜ በተደጋጋሚ ተሰማላችሁ ዴቢት ምንድነው ክሬዲት ምንድነው የሚለው ነገር እንዴት ይመዘገባል ዴቢት ማለት ምን ሲሆን ዴቢት ይመዘገባል ምን አካውንት ክሬዲት ሲሆን እንዴት ያርጉ ይመዘገባል የሚለው ነገር ትንሽ ለማያዝ መጀመሪያ አካባቢ ትንሽ ያስቸግራል በኋላ ላይ ግን የለመዳችሁ ስትመጡ በጣም ቀላል ነገር ነው በጣም ኢዚ ነገር ነው እና ምንም መጨነቅ አያስፈልግም ማለት ነው ስለዚህ እስከ መጨረሻ ተከታተሉኝ በቀላል መንገድ ነው ማሳያችሁ ማለት ነው ዴቢት እና ክሬዲት ምንም ተአምር ነገር የለውም ማለት ዴቢት ክሬዲት ተብሎ አሴት በምን ሳይድ ይመዘገባል ኤክስፔንስ በምን ሳይድ ይመዘገባል ተብሎ ሲቀመጥ ምንም እንትን ነገር አይደለም ማለት የተቀመጠ ህግ ነው እንጂ ለምን ብለን ብንጠይቅ መልስ አናገኝለትም ለምሳሌ ካሽ ክሬዲት ሲቀንስ ክሬዲት ነው የሚመዘገበው ነው ሲጨምር ደግሞ ዴቢት ነው የሚመዘገበው ለምን ዴቢት ሆነ ብለን ብንጠይቅ ምንም እንትን ነገር የለውም ይሄ ህግ ነው በቃ ህግ ተቀምጦ ነው ስለዚህ ይሄን ነገር መሸምደድ የግድ ያስፈልገናል ወይ ደግሞ አንድ በጭንቅላታችን መያዝ ያስፈልገናል ማለት ነው አንዴ ከያዝን እንዴት አድርገን ነው የምንይዘው በቀላል መንገድ ላስይዛችሁ እዚህ ጋር ይሄው ስክሪኑ ላይ እንደምታዩት በዚህ አብሪቪዬሽን በቀላሉ ማያዝ ይችላል አዴ ሌር ብላችሁ ያዙ ኤ ማለት ኤ በምንድን ነው የወሰድኩት ለኤን ለአሴት ነው ይሄው እዚህ ጋር እንደምታዩት ኤን ለአሴት እቺን ዲ ደግሞ ለምንድን ነው የወሰድኩት ያለውት ለድሮ የምትል ከዛ እቺን ኢ ደግሞ ለኤክስፔንስ ማለት ነው ኤክስፔንስ እንደዚህም እዚህ ጋር ሌየር የምትለው ደግሞ ኤል ለሊያቢሊቲ ኢ ለኢኩዊቲ አር ደግሞ ሬቬኑ ማለት ነው እቺን ነገር ከያዛችሁ በቃ አካውንቲንግ ሙሉ አወቃችሁ እንዴት መመዝገብ እንዳለባችሁ ምንም ሌላ ነገር ማወቅ አያስፈልጋችሁም በዚች መነሻ በማድረግ ምንም ነገር በቀላል መመዝገብ ትችላላችሁ ማለት ነው ዋናችን ነገር ማወቅ ነው ምን ክሬዲት ይሆናል ምን ዴቢት ምን ሲሆን ዴቢት የሚሆነው ምን ሲሆን ክሬዲት የሚሆነው የሚለው ነገር እቺን አብሪቪዬሽን ከያዛችሁልኝ አሁን እዚህ ጋር በዚህ ሳይት አድ የምትለዋ በዴቢት ሳይድነት አድ አሴት ድሮ ኤክስፔንስ ሁሉ ጊዜ አሴት ሲጨምር በምን ሳይድ ነው የሚመዘገበው ማለት ነው ልክ ሲጨምር በዴቢት ሳይድ ይመዘገባል ማለት ነው ሲጨምሩ ወይ ደግሞ አሴት ማለት ለምሳሌ አሴታችን ሲጨምር አሴት ከመንመላቸው ነገሮች አንደኛው ለምሳሌ ካሽ ሊሆን ይችላል ልክ ሲጨምር በዴቢት ሳይድ መዘግባለን ካልን ኖርማል ባላንሱ ምንድነው ማለት ነው ዴቢት ነው ማለት ነው ልክ ሲቀንስ ደግሞ በምን ሳይድ ይመዘገባል ማለት ወደ ክሬዲት ይላል ማለት እናንተ የዴቢት ሳይዱን ካያዛችሁ ክሬዲት ሳይዱን በተቃራኒ እንደሆነ መገንዘብና ማወቅ ያስፈልጋል ማለት ነው እንደዚሁም ደግሞ እዚህ ጋር በክሬዲት ሳይድ እንደምታዩት ሊያቢሊቲ ኢኩዊቲ እና ሬቬኑ ይላል ሌየር ማለት ነው ሊያቢሊቲ እዳ ማለት ነው እዳ ነክ ነገሮች በተቀላላ ሲጨምሩ በክሬዲት ሳይድ ይመዘገባል ነው ሌላ ቋንቋ ነገር የለውም ኢኩዊቲ ደግሞ ልክ ሲጨምር እንደዚሁም ገቢም እንደዚህ ሬቬኖች ሲጨምር በክሬዲት ሳይድ ይመዘገባል ነው ስለዚህ እነዚህ ነገሮች ሲጨምሩ በክሬዲት ሳይድ ከመዘገብናቸው ሲቀንሱ በምን ሳይድ ይመዘገባሉ ማለት ነው ሊያቢሊቲ ለምሳሌ ቢቀንስ ዴቢት ነው ብለን መዘገበው ማለት ነው ስለዚህ እንዴት አሴት ማለት ምን ማለት ነው ድሮ ማለት ምን ማለት ነው ኤክስፔንስ liability equity እና revenue ምን ማለት ናቸው የሚለው ነገር በዲቴል ነው የሚቀጥለው ቪዲዮ እንዴት ነው አሴት ውስጥ ምን አለ ለምሳሌ አሴት ውስጥ
ካሽ አለ ኢንቨንተሪ አለ በጣም ብዙ ነገሮች አሉ አካውንት ሪሲቨብል አለ እነዚህ ነገሮች በጠቅላላ ይሄ አሴት የያዘው ነገር አለ ማለት ስለዚህ እነዚህ ነገሮች ምንድናቸው በመልኩ ነው የሚመዘገበው የሚለው ነገር አሳያቸዋል ኤክስፔንስ ውስጥ ብዙ ነገሮች አሉ አድሚኒስትሬሽን ኤክስፔንስ ሊኖር ይችላል ለምሳሌ ሬንት ኤክስፔንስ ሊኖር ይችላል ሳላሪ ኤክስፔንስ ሊኖር ይችላል እንዴት ነው የሚመዘገበው ዴቢት ሳይድ ሲሆን ምን ሲሆን ነው ሲጨምር ነው ሲቀንስ ነው የሚለው ነገር ይሄን ነገር አንዴ ካዛችሁት የነዚህ ዋና አባቶቹ ናቸው ማለት ነው ያ ማለት ለምሳሌ ኤክስፔንስ እንል በዴቢት ሳይድ መዘግባለን ካለን በኤክስፔንስ ውስጥ ለምሳሌ ሳላሪ ኤክስፔንስ ሊኖር ይችላል ለሰለዚህ ሳላሪ ኤክስፔንስ ሲጨምር ዴቢት ይሆናል ማለት ነው ሳላሪ ኤክስፔንስ ሲቀንስ ምንድነው በክሬዲት ሳይድ ነው መዘግበው ማለት ነው ይሄ ነው በቃ ሌላ ተአምር ነገር የለውም እዚህ ጋር ሪቬኑ አለ የተለያየ ሪቬኑ ሊኖር ይችላል ገብንት ማለት ነው ምን አይነት ሪቬኑ ለምሳሌ ኢንተረስት ሪቬኑ ሊኖር ይችላል ሴልስ ሪቬኑ ሊኖር ይችላል ሪቬኖችንም በተለያየ የሆነ ዕቃ ሽጠን ለምሳሌ ያገኘነው ሽያጮች ሴልሶች ፊዎች ክፍያዎች እነዚህ ነገሮች በተቀላላ ሲጨምሩ ክሬዲት ነው የሚሆነው ሲቀንስ ደግሞ በተቃራኒ ምንድነው በዴቢት ሳይድ ነው የሚመዘገበው ማለት ነው ስለዚህ ይሄን በአንድ ሳይድ ከያዛችሁ ይሄኛውን በአንድ ሳይድ መሆኑን መረዳት ነው እንዴት ይመዘገባል በመልኩ ደግሞ አሴቶችን ኤክስፔንሶች እነዚህ ከላይ የምታያቸው ስድስቱ ነገሮች ምን በውስጡ ይዘዋሉ የሚለውን ነገር ደግሞ በሚቀጥለው ቪዲዮ አሳያችኋለሁ ለዛሬ ጨርሻለሁ ጥያቄ ካላችሁ ከስር ኮሜንት ማድረጋችሁን አትርሱ ይሄንን ቪዲዮ ላልደረሳችሁ ሰዎች እንዲደርሳቸው ሼር በማድረግ ተባበሩኝ ለዛሬ ጨርሻለሁ ሰላም ሁኑ ቻው ቻው